ትላንትና የእንግሊዝ ክራቦ የግማሽ ፍጻሜ የመጀመሪያ ጨዋታ ተደርጎ ነበር። ማንቸስተር ዩናይትድ ማሸነፍ ችሏል ኖቲንግሃም ፎረስትን። እንዲሁም በስፔን ኮፓ ዴል ሬይ የሩብ ፍጻሜ ጨዋታ ባርሴሎና እና ኦሳሱና ድል ቀንቷቸዋል። ጀርመን ቡንደስሊጋም ትላንትና ተደርጎ ነበር። ቦርሲያ ዶርትሙንድ አሸንፏል። ከዛ ውጪ ኡኒየን በርንሊም እንደዚሁ ድል ቀንቷል። እነዚህን ጉዳዮችን መለከታለን። ከተጫዋቾች ዝውውር ቶትናም አርናውንት ዳንዩማን ማስፈረሙን አረጋግጧል። እንዲሁም ደግሞ የሌሎች የተጫዋቾች ዝውውሮችን እንመለከታለን። የአውሮፓ ኔሽንስ ሊግ የግማሽ ፍጻሜ ጨዋታ ድልድል ይፈማን ከማን ይገናኛሉ፣ መቼ ጨዋታው ይደረጋል የሚለውን እንመለከታለን። በእነዚህና ሌሎች ሰፋ ያሉ ስፖርታዊ መረጃዎች ቆይታ እናደርጋለን። አድማጮች የሰማችሁን ሐሳብ አስተያየት ጥያቄዎቻችሁን መላክ ትችላላችሁ። እንግሊዝ ካራባኦ ካፕ ጨዋታ ትላንትና ተከናውኖ ነበር። ኖቲንግሃም ፎረስትን ከማንቸስተር ዩናይትድ ያገናኘው ጨዋታ በማንቸስተር ዩናይትድ 3-0 አሸናፊነት ነው የተጠናቀቀው። ለማንቸስተር ዩናይትድ ሶስቱም ጎሎች ማስቆጠር የቻሉት ራሽፎርድ፣ ቬጎርስትና ብሩኖ ፈርናንዴዝ ናቸው። ትላንትና በነበረው የጨዋታ እንቅስቃሴ በአጠቃላይ ማንቸስተር ዩናይትድ የተሻለ ኳስ ቁጥጥር ብልጫ ነበረው። የኳስ ቁጥጥር ብልጫ ብቻ ሳይሆን የጎል ሙከራውም ከኖቲንግሃም ፎረስት ከባለሜዳዎቹ በጣም በተሻለ መልኩ ነበረ። ትላንትና ያሳዩት እንቅስቃሴዎች ባለፈው በአርሰናል 3-2 እንደተሸነፉ እናስታውሳለን በፕሪሚየር ሊጉ። ከዛ ሽንፈት በኋላ አሰልጣኝ ኤሪክ ቴናግ በዚህ የሜዳ እንቅስቃሴያችን ዋንጫ ለማንሳት እንቸገራለን፣ ዋንጫ ማንሳት ምንፈልግ ከሆነ ከዚህ በተሻለ መልኩ የሜዳ ላይ እንቅስቃሴ ሊኖረን ይገባል የሚል አስተያየት እንደሰጡ እናስታውሳለን። ትላንትና የተሻለ የሚባል የሜዳ ላይ እንቅስቃሴ ተመልክተናል። ምንም እንኳን ተጋጣሚው እንደ አርሰናል አይነት ጠንካራ ቡድን ባይሆንም ግን ከሜዳ ውጭ ሄዶ ኖቲንግሃም ፎረስትን 3-0 ማሸነፍ ችሏል። 67% የጨዋታ ቁጥጥር ብልጫ ነበረው። 15 የጎል ሙከራዎችን አድርጓል። በአጠቃላይ 6 ኢላማቸውን የተጠቁ የጎል ሙከራዎችን ነው ማድረግ የቻለው ማንቸስተር ዩናይትድ በትላንቱ ጨዋታ ላይ። ትላንትና ማርከስ ራሽፎርድ ያስቆጠራት ግብ በብዙ መልኩ ልትገለጽ ትችላለች። በላይነሽ አንደኛ አምስተኛ የካራባኦ ካፕ ጎሉ ነው። በዚህ ውድድር ላይ ከፍተኛ ጎል አስቆጣሪ ሆኗል ማርከስ ራሽፎርድ። ከዛ በተጨማሪ ከካሲሚሮ ኳሱን የተቀበለው በራሱ ሜዳ ላይ ነው። ከራሱ ሜዳ ተነስቶ ነው እስከ ኖቲንግሃም ፎረስት የግብ ክልል ድረስ ተጉዞ ሁለት ተጫዋቾችን ጭምር በማታለል ኳስና መረብ ማገናኘት የቻለውና እዚህ ላይ የተጫዋቹን የግል ብቃት በደንብ ማድነቅ ይገባል። ከዛ በተጨማሪም ራስ መተማመኑ ምን ያህል ያደገ እንደመጣ በደንብ ያየንበት የተመለከተንበት ጨዋታ እንቅስቃሴና የጎል አይነት ነው። በየጨዋታውም ጎል ማስቆጠር እንደሚችል በደንብ ያሳየን ይገኛል። ከዛ በተጨማሪ ማርከስ ራሽፎርድ የትላንትና የካራባኦ ካፕ ጎል 10ኛ ጎል ሆኗል በባለፉት 10 ጨዋታዎች ላይ። ከዚህ ቀደም ከአመታት በፊት በነበረው ድንቅ አቋም ወደዛ እየመጣ ያለን የሚመስለው በተለይ ኤሪክ ቴናግ ትልቅ እገዛ አድርጎለታል። በዚህ በኩል አምና በጣም ተቸግሮ እንደነበር እናስታውሳለን። ከሜዳ ላይ ይልቅ ትኩረቱ ከሜዳ ውጪ ባሉ ጉዳዮች ላይ ነው በሚል እንዲሁም ከዚህ ከበጎ ተግባር ጋር በተገናኘ ነበር ስሙ ሲነሳ የነበረው። ከጎል ጋር አልነበረም ስሙ ሲነሳ የነበረው፣ እና አሁን ከጎል ማስቆጠር ጋር ስሙ እየተያዘ መጥቷል። ለዚህ ደግሞ የአሰልጣኙ ኤሪክ ቴናግ ስራ ትልቅ ነው ብሎ መናገር ይቻላል። ትልቁ ነገር የአእምሮ ጥንካሬ መመለሱ ነው። ከዚህ ቀደም ኤሪክ ቴናግ ይህንን ጉዳይ ተናግረዋል። ራሽፎርድ አሁን ወደዛ ብቃቱ እየተመለሰ ነው የሚገኘው፣ ጎሎቹን እያስቆጠረ ይገኛል። ማንቸስተር ዩናይትድ ማሸነፍ ጉዞ ላይ የእሱን አሻራ ምን ያህል ከፍ እያደረገ እንደመጣም እየተመለከተ እንገኛለን። ጨዋታዎችን ይቀይራል። ተቀይሮ ገብቶ ጎል እያስቆጠረ ቡድኑን አሸናፊ ማድረግ ይችላል። እነዚህን ሁሉ ዘንድሮ እየተመለከተን እንገኛለን በማርከስ ራሽፎርድ በኩል። ከዛ ውጪ ቬጎርስት ለማንቸስተር ዩናይትድ የመጀመሪያ ጎሉን ማስቆጠር ችሏል። ያው በዘንድሮ የተጫዋቹ ዝውውር አዲስ የመጣ ተጫዋች እንደሆነ ይታወቃል። እድሜው የገፋ ቢሆንም ግን ለማንቸስተር ዩናይትድ ጎል በማስቆጠር ቡድኑን አሸናፊ በማድረግ በኩል የበኩሉን
እንደሚው ወጣ ያሳየበትን እንቅስቃሴ ተላንተና መልከት ይችላል። ኤቲናግም አስተሳተዋል ከቬጎርስ ጎል ማስቆጠር ጋር በተገናኘ ጎል ማስቆጠሩ ለክለቡ የመጀመሪያው ጎል ሆኖ መመዝገቡ ለሱ በጣም ጥሩ ነው። በቀጣይም ጎሎችን እንዲያስቆጥር በራስ መተማመኑን ከፍ ያደርግለታል የሚል ሐሳባቸውን ሰንዝሯል። ሌላኛው ጎል በብሩኖ ፈርናንዴዝ የተቆጠረች ግብ ናት። ጅን ግብ ምርጥ ግብ እንደሆነችም ተመልክተናል። በትላንትና የጨዋታ እንቅስቃሴ ላይ ማንቸስተር ዩናይትድ የትላንቱን ጨዋታ 3-0 ማሸነፉን ተከትሎ የካራባው ካፕ የፍጻሜ ተፋላሚ ለመሆን አንድ እግሩን ያስገባ ነው የሚመስለው። በቀጣይ አልትራፈርድ ላይ ሳምንት ለት የመልስ ጨዋታውን ያከናውናል። ኖቲንጋም ፎረስት የ3-0ን ሽንፈት ቀልብሶ ለፍጻሜ ይደርሳል ብሎ ለመናገር በጣም ከባድ ይመስለኛል። ባለፈው ማንቸስተርና ኒውካስል ዩናይትድ ሳውዝሃምፕተንን 1-0 በማሸነፍ የመልስ ጨዋታውን ይጠብቃል። ግን እሱም ለፍጻሜ ለማለፍ የሚያስችለውን ውጤት እንዳስመዘገበ ተመልክተናል። ግን ከኒውካስል ውጤት የበለጠ ማንቸስተር ዩናይትድ የተሻለ ለፍጻሜ የማለፍ እድሉን አስፍቶ ነው ትላንትና መውጣት የቻለው። ቀጣይ ምናልባት ኒውካስል ዩናይትድ ሳውዝሃምፕተንን በመልሱ ጨዋታ በድጋሚ የሚያሸንፍ ከሆነ የካራባው ካፕ የፍጻሜ ጨዋታ በኒውካስል ዩናይትድና በማንቸስተር ዩናይትድ መካከል እንደሚደረግ እርግጠኛ መሆን ይቻላል። ትላንትና ኖቲንጋም ፎረስቶች በኳስ ቁጥጥር ብልጫና በጎል ሙከራ ከመበለጣቸው በተጨማሪ ግን አንድ ጎል አስቆጥረው ነበር። ያ ጎል ተሽሮባቸዋል በቫር ከጨዋታ ውጪ ነው በሚል ነው የተሻረባቸው። ሌላ ትላንትና ከተደረጉ ጨዋታዎች መካከል የስፔን ኮፓ ድርሌ ፍጻሜ ጨዋታዎች ይጠቀሳሉ። ባርሴሎናን ከሪያል ሶሲዳድ ያገናኙ ጨዋታ አንደኛው ጨዋታ ነው። ይህንን ጨዋታ ባርሴሎና 1-0 በሆነ ውጤት ማሸነፍ ችሏል። ለባርሴሎና ብቸኛውን የማሸነፊያ ግብ ደግሞ ያስቆጠረው ኦስማን ዴምቤሌ ነው። 52ኛ ደቂቃ ላይ ነው ጎል ማስቆጠር የቻለው። በዚህ ጨዋታ እንቅስቃሴ ላይ የሪያል ሶሲዳዱ ብራያዝ ሜንዴዝ በቀይ ካርድ ከሜዳ ተሰናብቷል። ቡስኬት ላይ አላስፈላጊ ታክል በመግባቱ ነው ቀይ ካርድ ሰለባ የሆነው። በትላንትና የጨዋታ እንቅስቃሴ ላይ ባርሴሎና በእጅጉ ከፍ ያለ የጨዋታ ብልጫም የኳስ ቁጥጥር ብልጫም የጎል ሙከራ ብልጫም ነበረው በሪያል ሶሲዳድ ላይ። ነገር ግን ሪያል ሶሲዳዶችም አደገኛ የሚባሉ የግብ አጋጣሚዎችን መፍጠር ችለው ነበር፣ ሳይጠቀሙባቸው ቀርቷል። ትላንትና ጎል ያስቆጠረው ኦስማን ዴምቤሌ ዘንድሮ ለባርሴሎና በጣም ምርጥ ጊዜን እያሳለፈ ነው የሚገኘው። በ2022-23 የላሊጋ ጨዋታ ላይ ብቻ በቡድኑ የአሸናፊነት ጉዞ ላይ የራሱን ትልቅ ድርሻ እየተወጣ ይገኛል። በ17 ጨዋታዎች ላይ 5 ጎሎችን አስቆጥሯል። 5 ጎል የሆኑ ኳሶችንም እንደዚሁ መስጠት ችሏል። ከጉዳት ርቆ እየተጫወተ ነው የሚገኘው። አሰልጣኙ ዣቪም ከዚህ ቀደም እንደተናገረው ከዚህ ቀደም በብዙ ሲተችበት የነበረውን አብዝቶ ጌም ላይ አብዝቶ ከልምምድ ውጪ ባለው ጉዳዮች ላይ የማተኮር ነገር ትቶታል። አሁን ሙሉ በሙሉ ኳስ ላይ ትኩረት አድርጎ ነው እየሰራ የሚገኘው ብሏል። ያንን ለውጥንም በባርሴሎና የጨዋታ እንቅስቃሴዎች ላይ እየተመለከትን እንገኛለን። ከዚህ ቀደም በቦሩሲያ ዶርትሙንድ ስንመለከተው እና ስናደንቀው የነበረውን ብቃቱን ነው በድጋሚ አሁን ባርሴሎና እንደ አዲስ እንደተወለደ እየተመለከተ የምንገኘው። የኳስ እንቅስቃሴው፣ ድሪብሊንጉ፣ ሙከራዎቹ፣ ጎል የሚያስቆጥርበት መንገድ፣ ለጓደኞቹ ጎል እንዲያስቆጥሩ የሚያመቻችበት መንገድ፣ እነዚህ ሁሉ ኦስማን ዴምቤሌን እንደ አዲስ የተወለደ ተጫዋች እንዲሆን አድርጎታል። ከመገፋት ተመልሶ ነው እንግዲህ እያንጸባረቀ የሚገኘው። ከባርሴሎና እንዲወጣ ከፍተኛ ግፊት እንደነበረበት እናስታውሳለን። ግን አሁን ባርሴሎናዎች ከፍተኛ ፈላጊ ሆኗል እና እየወደዱት ይገኛሉ። እና ትላንትናም ባርሴሎና ሪያል ሶሲዳድን እንዲያሸንፍ ያስቻለውን ጎል ማስቆጠር ችሏል ኦስማን ዴምቤሌ። በነገሮች ላይ ሪያል ሶሲዳድ ዘንድሮ በላሊጋው ምርጥን ጊዜ ነው እያሳለፈ የሚገኘው። የላሊጋው ተፎካካሪ ቡድን እንደሆነ ይታወቃል። በስፔን ላሊጋም ከባርሴሎና እና ከሪያል ማድሪድ በመቀጠል 3ኛ ደረጃ ላይ ነው የሚገኘው። ባለፉት 5 የላሊጋ ጨዋታዎች ላይ ራሱ አንድም ሽንፈት ያልገጠመው ጠንካራ ቡድን እንደሆነ ይታወቃል። ትላንትና በባርሴሎና ቢሸነፍም ግን ቡድኑ ምን ያህል ጠንካራ እንደሆነ መመልከት ያስፈልጋል። በላሊጋው 3ኛ ደረጃ ላይ ያለ ቡድን ነው ሪያል ሶሲዳድ። እሱ ነው
1-0 ማሸነፍ ይቻለው ስለዚህ ወደ ግማሽ ፍጻሜ መግባቱን አረጋግጧል ባለፈው የስፔን ዋንጫን እንዳነሳ እናስተውሳለን ሪያል ማድሪድን በማሸነፍ አሁን ወደ ሌላኛው ሁለተኛ ዋንጫ እየተደረደረ ነው የሚገኘው ዣቪ ሚያሳካ ከሆነ ሁለተኛው ጨዋታ ኦሳሱናን ከሴቪያ ያገናኘው ጨዋታ ነው ይሄ ጨዋታ ኦሳሱና 2-1 አሸናፊነት ነው የተጠናቀቀው ለኦሳሱና ሁለቱን ጎሎች ያስቆጠሩት ኢስኩዌል አቪየና አብዲ ኢዛል ዙአሊ ናቸው በ71ኛ ደቂቃ እና 99ኛ ደቂቃ ይሄ ጨዋታ 120 ደቂቃ የተደረገ ጨዋታ ነው አስቀድሞ ኦሳሱናዎች በኢስኩዌል አቪያ አማካኝነት ጎል አስቆጥረው መምራት ቢችሉም ሴቪያዎች ግን በየሱፍ ኤልርስሪ አማካኝነት 94ኛ ደቂቃ በተጨማሪ ደቂቃ ላይ ጎል አስቆጥሮ ጨዋታውን ወዳቻ ውጤት ቀይሮት ነበር በኋላ ላይ እንደገና ሁለተኛ ጎል ኦሳሱናዎች በማስቆጠር ነው አሸናፊ መሆን የቻሉት ስለዚህ ኦሳሱናና ባርሴሎና በስፔን ኮፓ ዴል ሬ ሩብ ፍጻሜ በማሸነፍ ወደ ግማሽ ፍጻሜ መቀላቀላቸውን አረጋግጠዋል ጀርመን ቡንደስሊጋ እንመለከታለን ትላንትና በተደረጉ የጀርመን ቡንደስሊጋ ጨዋታዎች አንደኛው ዶርትሙንድ ከመንዚ ያደረጉት ጨዋታ ነው ይሄ ጨዋታ በዶርትሙንድ 2-1 አሸናፊነት ነው የተጠናቀቀው ለዶርትሙንድ ሁለቱን ጎሎች ያስቆጠሩት ዩሊያን ሬይረስና ጆቫኒ ሬና ናቸው ኳስና መረን በማገናኘት አሸናፊ ማድረግ የቻሉት መንዞች አስቀድሞ በሶንግሊ አማካኝነት ጎል አስቆጥሮ ነበር ግን በኋላ ላይ በተቆጠረባቸው ሁለት ጎሎች ተሸንፈው ወጥቷል ዶርትሙንድ ከአለም ዋንጫ በፊት በተከታታይ ሁለት ጨዋታዎችን ተሸንፎ እንደነበር እናስታውሳለን ከዛ ከእረፍት በኋላ የጀርመን ቡንደስሊጋ ከተመለሰ በኋላ ደግሞ ኢትላንቱን ጨምሮ ከትላንት በስቲያም ያደረገው ሁለቱን ጨዋታዎች በተከታታይ ማሸነፍ ችሏል ስለዚህ ነጥቡን አሻሽሎ አምስተኛ ደረጃ ላይ ተቀምጧል 31 ነጥብ ላይ ነው የሚገኘው ዶርትሙንድ ባሸነፈነቱ በመቀጠል በአውሮፓ ቻምፒየንስ ሊግ ተሳትፎ የሚያበቃውን ውጤት ለማስመዝገብ እየታገለ ነው የሚገኘው ከዶርትሙንድ እና ከመንዝ ጨዋታ በተጨማሪ ባየር ሊቨርፑልን በሆነም 2-0 በሆነ ውጤት ማሸነፍ ችሏል ኦግስበርግ ቦርሲያ ሙንቼ ግላድባል እንደዚሁ 1-0 በሆነ ውጤት ማሸነፍ ችሏል ፍራይቡርግ ከኢንትራ ፍራንክፈርት ያደረጉት ጨዋታ ደግሞ 1-1 በሆነ ውጤት ነው የተጠናቀቀው ቨርደር ብሬመን በዩኒየን በርሊን 2-1 በሆነ ውጤት ተሸንፏል የጀርመን ቡንደስሊጋን ሁለተኛ ደረጃን ይዞ እየተከተለ የሚገኘው ዩኒየን በርሊን እንደሆነ ይታወቃል በጀርመን ቡንደስሊጋ ባየር ሙኒክ ቡንደስሊጋውን እየመራ ነው የሚገኘው ዩኒየን በርሊን ደግሞ ሁለተኛ ደረጃን ይዞ ተቀምጧል ትላንትና ማሸነፉ ከባየር ሙኒክ ጋር ያለውን የነጥብ ልዩነት ወደ 3 ዝቅ እንዲያደርግ አስችሏል ዩኒየን በርሊንም ከረፍት መልስ ሁለተኛ ተከታታይ ድል ሆኗል ባየር ሙኒክ ግን ባለፉት ሁለት ጨዋታዎች ያደረጋቸውን ባቻ ውጤት ነው ያጠናቀቀውና ዩሊያን ግሊስማን በተጫዋቾቹ ደስተኛ እንዳልሆነ ተናግሯል በተለይ በትላንትና በስቲያ በነበረው የሙኒክ ጨዋታ ላይ ኪሚክ ነው በጣም አስደናቂ ጎል በማስቆጠር ሙኒክን ከሽንፈት መታደግ የቻለው ያም ሆኖ ዩሊያን ግሊስማን ደስተኛ አላደረገም እና በደረጃ አንደኛ ላይ ቢቀመጥም ግን ከተከታዩ ዩኒየን በርሊን ያለው የነጥብ ልዩነት ወደ 3 ዝቅ ብሎበታል ከዚህ ቀደም በጣም ተቸግሮ እንደነበር እናስታውሳለን የባየር ሙኒክ ኃላፊዎችም ዩሊያን ግሊስማንን ጠርተው እንዳናገሩትና ዩሊያን ግሊስማንም ከዛ በኋላ ከተጫዋቾቹ ጋር ከተነጋገረ በኋላ የቡድን ውጤት እየተስተካከለ እንደመጣ እናስታውሳለን አሁን ደግሞ መልሶ በተከታታይ ንጥብ እየጣለ ነው የሚገኘው ሪቪል ላቪዚሽም ከትላንት በስቲያ ጨዋታውን በማሸነፍ ሶስተኛ ደረጃ ላይ ተቀምጧል በ32 ነጥብ ጀርመን ቡንደስሊጋ የትላንትና ውጤቶች ይንን ይመስላሉ ዛሬ የሚደረጉ ጨዋታዎች አሉ ዛሬ በስፔን ኮፓ ዴል ሬይ የሩብ ፍጻሜ ጨዋታ ቫሌንሲያ ከ አትሌቲክ ቢልባኦ ጋር ይገናኛሉ ሌላኛው ጨዋታ ሪያል ማድሪድን ከአትሌቲኮ ማድሪድ የሚያገናኘው ጨዋታ ነው ይሄ ጨዋታ በእጅጉ የሚጠበቅ ጨዋታ ነው በስፔን ኮፓ ዴል ሬይ ጨዋታ ላይ ሪያል ማድሪድ በላሊጋው ሁለተኛ ደረጃ ላይ ይገኛል ከባርሴሎና በመቀጠል በ3 ነጥብ አንሶ 41 ነጥብ ላይ ነው የሚገኘው አትሌቲኮ ማድሪድ በአንጻሩ አራተኛ ደረጃ ላይ ይገኛል ዘንድሮ ከመጣበት በጣም አስቸጋሪ እና ደግሞ
دكما تقولوا ببزوج كتجلس على جماعة مرانس أرجن أتلتيكو ماريرا هنا رتني الرجال يمك كمتو يعني المي بزابت أي مثلني يا مهنو وات أكو أمر اللي زندرو ياساي ميكنيو يدعو سيموني بودن إيش واتا زاري مشت أنكر ريال فوكر يتاي بثال تبلو يتبكال ريال مدريد زندرو ደካማኑ ለማለስ በጣም ይከብዳል ባርሴሎና ተከክለኛው የማድሪድ ተፎካካሪ እንደሆነ እየተመለከተን ንገኛለን አትሌቲኮ ማድሪድ ግን ቦሎስ መንገድ በጣም ተቸግሮ እየተመለከተን እንገኛለን አንደኛው በመከላከሉ በኩል በጣም ደካማ አትሌቲኮ ማድሪድን ነው እየተመለከተን ያለነው ከዚህ ቀደም በዲያጎ ሲሞኔ ቡድን ስር ከምናየው በተቃራኒ በቀላሉ ጎል የሚቆጠርበት ወይም በእያንዳንዱ ጨዋታ ጎል የሚያስተናግድ አትሌቲኮ ማድሪድ ነው ዘንድሮ እየተመለከተን የምንገኘው ሌላኛው በጣም ችግር ደግሞ የዲያጎ ሲሞኔ ቡድን ጎል በቀላሉ ለማስቆጠር የሚቸገር ነው ጎል ካስቆጠረም በአማካይ ካንዱ ጎል በላይ ለማስቆጠር በጣም የሚቸገር ቡድን እንደሆነ በላሊጋው ዘንድሮ ላይ እየተመለከተን እንገኛለን ለምሳሌ ከ17 ጨዋታዎች 16 ጎል ነው እየተቆጠረበት ይሄ ማለት በእያንዳንዱ ጨዋታ ላይ ጎል ይቆጠርበታል ማለት ነው አትሌቲኮ ማድሪድ ከዛ ውጪ በ17 ጨዋታ ያስቆጠረው የጎል መጠን 27 ያክል ነው ይሄ በአማካይ ካንዱ ጎል የበለጠ ጎል አያስቆጥርም ማለት ነው አትሌቲኮ ማድሪድ ልግጥ ከዚህ ቀደምም የዲያጎ ሲሞኔ ቡድን በጎል ማስቆጠር በብዙ የሚሞካሽ አይነት ቡድን አይደለም ግን ጠንካራ መከላከል ያለው እና በቀላሉ ጎል የማይቆጠርበት በሚያስቆጥራቸው ጎሎች አሸንፎ የሚወጣ አይነት ቡድን ነው እነዚህን ሁለት ነገሮች ግን ዘንድሮ ያጣ ይገኛል የሪያል ማድሪድ ዘንድሮ ችግር ሊባል የሚችለው ልክ እንደ አትሌቲኮ ማድሪድ ሁሉ በእያንዳንዱ ጨዋታ ላይ ጎል የሚያስተናግድ አይነት ቡድን መሆኑ ነው ወይም በመከላከሉ ረገድ ከዚህ ቀደም የነበረውን አይነት ጥንካሬ አለማሳየቱ ነው እንደ አትሌቲኮ ማድሪድ በ17 የላሊጋ ጨዋታዎች ላይ 16 ጎሎች ተቆጥሮበታል ያው በእያንዳንዱ ጨዋታ አንዳንድ ጎል ይቆጠርበታል እንደማለት ነው ከዛ ውጪ ግን ጎል በማስቆጠር ረገድ በጣም የተሻለ ነው የሚቆጠርበትን ጎል በማስቆጠር ነው ያካካሰ የመጣው ሪያል ማድሪድ ምናልባት በዛሬው ጨዋታ ላይ እነዚህ ሁለት ጂያንት ቡርኖች ያለባቸውን ደካማ ጎን አሻሽለው ጠንካራ ፉክክር ያደርጋሉ ብለን ነው የምንጠብቀው ሪያል ማድሪድ ከአትሌቲኮ ማድሪድ ዛሬ ምሽት በስፔን ኮፓ ዴል ሬይ የሩብ ፍጻሜ ጨዋታቸውን የሚያከናውኑ ይሆናል ጨዋታዎችን ይንያል ከተመለከተን በላይነሽ ተጫዋቾች ዝውውሮችንና ሌሎች አጫጭር መረጃዎችን ደግሞ እንመልከት አርኖልድ ዳኒማን ጉዳይ እናስቀድም ቶትናም ይሄንን የ25 አመት ኔዘርላንዳዊ አጥቂ ማስፈረሙ ይፋ አድርጓል ኤቨርተን ነበር ይሄንን ተጫዋች ለማስፈረም ጥረት ያደርግ የነበረው ጥረት ማድረግ ብቻ አይደለም ተነጋግሯል ከተጫዋቹ ጋር መነጋገር ብቻ አይደለም እስከ መስማማትም ድረስ ደርሷል በቃል ደረጃ ግን ቶትናሞች ከኤቨርተን እጅ ስር ነው ፈልቀቀው የወሰዱት አርኖልድ ዳኒማን 2019-21 በእንግሊዝ ፕሪሚየር ሊግ በበርንማውዝ ሲጫወት እንደነበር እናስታውሳለን በዛም 52 ጨዋታዎችን አድርጎ 17 ጎሎችን አስቆጥሯል ያኔ ወጣት ነበር በብዙዎች አይን ውስጥ አልገባም ግን ምቅ አቅሙን የተመለከቱት ቪያሪያሎች ይህንን ተጫዋች ከበርንማውዝ በመውሰድ ላለፉት አመታት ሲያጫውቱት እንደነበር ተመልክተናል እና በቪያሪያል በቆየባቸው ጊዜያትም ምርጥ ጊዜ ነው ማሳለፍ የቻለው አምና ቪያሪያል ወደ ግማሽ ፍጻሜ በደረሰበት የአውሮፓ ቻምፒየንስ ሊግ ጉዞ ላይ የዲያኒማ ቁልፍ ሚና ሊታወስ ይገባዋል ከዛ ውጪ በሁሉም ውድድሮች ላይም 16 ጎሎችን በማስቆጠር ቪያሪያል ጥሩ ጊዜን በኡናይ ኢምሪ ስር እንዲያሳልፍም እንደዚሁ ማድረግ የቻለ ኒዘርላንዳዊ ተጫዋች ነው አሁን ቶትናም ይህንን ተጫዋች በእጁ አስገብቷል አንቶኒዮ ኮንቴ ይህንን ተጫዋች እንዴት አድርገው ይጠቀሙታል የሚለውን በቀጣይ እንመለከታለን ግን አርኖልድ ዳኒማ 9 ቁጥር አጥቂ አይደለም ከመስመር እየተነሳ ወደ ቦክስ ውስጥ እየገባ ጎል የሚያስቆጥር አጥቂ ነው ፈጣን ነው በጣም ጠንካራ ነው ከዛ ውጪ ደግሞ ቀጥተኛ ተጫዋች ነው ድሪብለር ነው በነዚህ ጠንካሪዎቹ የማይታማ ተጫዋች ነው ይሄ ምናልባት ለቶትናም በእጅጉ ያግዟል በተለይ አንቶኒዮ ኮንቴ ለሚፈልጉት አጫውት የሚሆን አይነት አቅም ያለው ተጫዋች ነው ከዛ ውጪ ደግሞ ጨራሽ አጥቂ ነው የሚያገኛቸው እና ጋጣሚዎቹ ወደ ጎልነት
መቀየር የሚችል ተጫዋች ነው። ምናልባት ሊነሳ የሚችለው ከዚህ ተጫዋች ጋር ከድክመት ጋር በተገናኘ የማላጥቂ ሆኖ ለመጫወት በጣም የሚቸገር ተጫዋች ነው ወይም ስኬታማ አይደለም ይማል አጥቂ ያድርገሽ ለመጫወት ስትሞክሪ። ከዛ ውጪ በመከላከሉ ረገድ ቡኑን በማገዝ ረገድ ክፍተት ይታይበታል። ኳስን ቁልፍ የሚባሉ ኳሶችን ማቀበል ላይም እንደዚሁ የተወሰኑ ክፍተቶች አሉበት። ኳስ ለተጫዋቾች ለጓደኞቹ በርቀት አሻግሮ ማሻገር ላይ ያንድ ላንድ ግንኙነቶች ላይ እነዚህ ነገሮች ላይ ድክመቶች አሉበት። ግን አንቶኒዮ ኮንቴ ከድክመቶቹ ይልቅ ጥንካሬዎቹ ላይ በደንብ እንዲሰራ በማድረግ ቶተናምን ውጤታማ ያደርጉታል ተብሎ ነው የሚጠበቀው። አርናውት ዳኒዩማን እንግዲህ ማረፊያውን ቶተናም አድርጓል። ብዙዎች ኤቨርተን ብለው ሲጠብቁ ነበረ፣ ቶተናም ግን ማረፊያው እንደሆነ ተረጋግጧል። በቶተናም በሚቆይበት ጊዜ ፕሪሚየር ሊግ አዲሱ ይሆንበታል ተብሎ አይጠበቅም። ምክንያቱም ከዚህ ቀደም በበርንማውስ ፕሪሚየር ሊግ ምን አይነት ባህሪ እንዳለው ስለሚያውቅ ማለት ነው። ስለዚህ ለፕሪሚየር ሊጉ አዲስ አይደለም፣ እንደውም አድጎ በስሎ ነው የመጣው። በትልልቅ ጨዋታዎች ላይ የበለጠ ራሱን በስፔን ላ ሊጋ ላይ አሳይቶ ከመምጣቱ አንጻር አሁን ደግሞ በትልቅ ቡድን ራሱን ለማሳየት ይቸገራል ተብሎ አይጠበቅም። አርናውት ዳኒዩማን በቀጣይ በቶትናም ጥሩ ጊዜን ያሳልፋል ተብሎ ነው የሚጠበቀው። ምናልባት ከዚህ ከተጫዋቾች ዝውውር ወጣ ስንል የአውሮፓ ኔሽንስ ሊግ የግማሽ ፍጻሜን ድልድል በተወሰነ መልኩ ለአድማ ችን አስተውሳቸው ስፔን ከጣሊያን በቀጣይ የግማሽ ፍጻሜ የአውሮፓ ኔሽንስ ሊግ ጨዋታ እንደሚገናኙ ዩኤፋ አስተውቋል። ከዛ ውጪ ኔዘርላንድ ከክሮሺያ በቀጣይ የሚጫወቱ ይሆናል። ሁለቱም ጨዋታዎች እስከ ፍጻሜ ድረስ ያለው ሁሉም ጨዋታ የሚደረገው በኔዘርላንድ ነው፣ ሮተርዳም ወይም ደግሞ አሽኬዴ ከተማ ውስጥ ነው ጨዋታዎቹ የሚደረጉት። 2021 ላይ የጣሊያንና ስፔን ተገናኝተው እንደነበር እናስታውሳለን። በሳንሴሮ ነበር ጨዋታቸውን አድርገው የነበሩት በአውሮፓ ኔሽንስ ሊግ። ስፔን ጣሊያንን 2-1 አሸንፋ ለፍጻሜ እንደቀረበች እናስታውሳለን። ግን በፍጻሜው በፈረንሳይ ነው የተሸነፈችው ስፔን። ዘንድሮም እንግዲህ በግማሽ ፍጻሜ ስፔን ከጣሊያን ተገናኝተዋል። አሁን ባላቸው ወቅታዊ አቋም ማን የተሻለ ውጤት ሊያመጣ ይችላል የሚለውን ከወራት በኋላ ነው የምንመለከተው። ከዛ ውጪ ኔዘርላንድ ከክሮሺያ ጨዋታቸውን ያደርጋሉ። ክሮሺያ ለመጀመሪያ ጊዜ ነው ግማሽ ፍጻሜ የደረሰችው በአውሮፓ ኔሽንስ ሊግ። ከዛ ውጪ ኔዘርላንድ ግን ለፍጻሜ ደርሳ ታውቃለች። በተለይ ለመጀመሪያ ጊዜ የተደረገውን የአውሮፓ ኔሽንስ ሊግ ጨዋታ 2019 ላይ ከፖርቱጋል ጋር ተጫውታ በፖርቱጋል 1-0 ተሸነፋ ዋንጫውን እንዳጣች እናስታውሳለን። ኔዘርላንድ ለሁለተኛ ጊዜ ለፍጻሜ ለመቀር ከክሮሺያ ጋር የምትጫወት ይሆናል። ጨዋታዎቹ አጠቃላይ ሰኔ ወር ላይ የሚደረጉ ይሆናሉ። ወደ ተጫዋቹ ዝውውር እንለፍ። ቼልሲ ሀኪም ዚያች ለመሸጥ ፈቃደኛ እንደሆነ ይታወቃል፣ ወይም ደግሞ ፍላጎት እንዳለው ይታወቃል። ሮማ የዚህ ተጫዋች ፈላጊ ሆኖ መምጣቱ ነው እየተዘገበ የሚገኘው። የጆዜ ሞሪኖ የዚህ ተጫዋች ቀዳሚ ፈላጊ ሆኗል። ኤቨርተንም ይህንን ተጫዋች ይፈልገዋል ይባላል። ግን ተጫዋቹ ወደ ኤቨርተን የሚሄድ ፍላጎት የለውም። ቼልሲም ደግሞ ከኤቨርተን ጥያቄ ይልቅ ቅድሚያ የሰጠው ለሮማ ጥያቄ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። 25 ሚሊዮን ፓውንድ ሊወጣበት የሚችል ተጫዋች ነው የሞሮኮዊ 29 ዓመት የመስመር አጥቂ ሀኪም ዚያች። ከአያክስ ይመጣ በብዙ መልኩ ቼልሲን ይጠቅማል ተብሎ ነበር ታስቦ የነበረው። ግን የመጣበትን ያክል ዋጋ እንኳን አውጥቷል ለማለት በጣም ይከብዳል። ሲጠበቅበት የነበረውንም ብቃት እንደዚሁ በሜዳ ላይ ያሳይቷል ማለት በጣም አስቸጋሪ ነው። ያም ሆኖ ከቼልሲ ሊለቅ የሚችልበት እድል ሰፊ ነው። ከዚህ ቀደም በተለይ ክረምት ላይ ወደ ጣሊያን ሴሪያ ያመራል ተብሎ ነበረ ሲወራ የነበረው። በተለይ ኤሲ ሚላን የዚህ ተጫዋች ፈላጊ እንደነበር እናስታውሳለን። በግል ጉዳይ ተስማምተዋል ሲባል ነበር። ከቼልሲ ጋርም በዝውውር ዋጋ ላይ እስከ መስማማት ደርሰዋል ሲባል ነበር። በኋላ ላይ ግን ተጫዋቹ ያቀረበው አመታዊ ደመወዝ ግን አላስማማቸውም። ስለዚህ ኤሲ ሚላን ፍላጎቱን እንዳቆመው እናስታውሳለን በዚህ ምክንያት። አሁን ደግሞ ሌላኛው የሴሪያ ክለብ ሮማ የዚህ ተጫዋች ፈላጊ ሆኖ መጥቷል። ሮማ ከሀኪም ዚያሽ ጋር ምናልባት ቼልሲ የሮማን ጥያቄ የሚቀበል ከሆነ በግል ጉዳይ ይነጋገራ፣ በዝውውር ጉዳይም እንደዚሁ በቀጣይ የሚነጋገሩ ይሆናሉ። ሮማ የሀኪም ዚያች ቀዳሚ ፈላጊ ሆኖም
መጥቷል። በሌላ በኩል የሮማውን ያጥቂ አማካይ ተጫዋች ኒኮሎ ዛኒዮሉን ቶተናም እና ኒውካስል ዩናይትድ ለማስፈረም ፍላጎት እንዳላቸው የተለያዩ መረጃዎች እየወጡ ይገኛሉ። እስካሁን ድረስ ግን ይፋዊ ጥያቄ ለሮማ እንዳላቀረቡ ነው እየተዘገበ የሚገኘው። የኤቨርተን ጉዳይ እናንሳ በላይነሽ። ኤቨርተን አው ተጫዋቾችን ይፈልጋል ግን ደግሞ ያገኛቸው አይደለም። አርኖት ዳኒዩማን አንደኛው ተጫዋች ነው። ሌላኛው ተጫዋች ምናልባት የሱ ተተኪ አድርጎ ያፈላለገ የሚገኘው ማርኮ አርናቶቪችን የ34 አመቱን አጥቂ ለማዛወር ያሰበ ይገኛል ተብሏል። ኤቨርተን በስቶክ ሲቲ እና በዌስት ሃም ሲጫወት ለነበር እናስተውሳለን። አሁን በጣሊያን ሴሪያ በቦሎኛ ነው እየተጫወተ የሚገኘው አርናቶቪች። እሱን ለማዛወር ኤቨርተኖች ያሰቡ ወይም ጥረት እያደረጉ ነው የሚገኙት። ኤቨርተኖች ከተጫዋቾች ዙር በተጨማሪ አሰልጣኝም ለመቅጠር ጥረት እያደረጉ ይገኛሉ። ፋራድ ሙሽሪ ከማርሴሎ ቤልሳ ጋር እየተነጋገሩ ነው የሚገኙት። ሁለቱም ግን አንድ የራሳቸው ያሳሰባቸው ጉዳይ አለ። ቤልሳ ያሳሰባቸው ኤቨርተን ተጫዋቾች ጉዳይ ነው። ኤቨርተን ተጫዋቾች ፍጥነት ስጋት ሆኖባቸዋል ወይም ደግሞ እሳቸው የሚከተሉትን አጫውት አዳፕት ለማድረግ አቅም አላቸው ብለው አያስቡም። ስለዚህ ሰፊ የተጫዋቾች ለውጥ ያስፈልጋል እና ይሄን ደግሞ በዚህ ውድድር አመት ለማድረግ በጣም ከባድ ነው። ይሄ ስጋት እንዳለባቸው ለፋራድ ሙሽሪ ተናግሯል ተብሏል። ፋራድ ሙሽሪ ደግሞ ሌላ ስጋት አለባቸው። እሳቸው ደግሞ ማርሴሎ ቤልሳ የሚጠይቁ አመታዊ ደሞዝን ለመክፈል አቅም አለኝ ብለው አያስቡም። በአመት 11 ሚሊዮን ፓውንድ ነው የጠየቁት ማርሴሎ ቤልሳ እና ይህንን ለመክፈል እንደሚቸገሩ ለቤልሳ ነግሯቸዋል ፋራድ ሙሽሪ። ስለዚህ ሁለቱም የየራሳቸው ስጋት አለባቸው ወይም ችግር አለባቸው። ያም ሆኖ ግን የኤቨርተን አሰልጣኝ አድርጎ ለመቅጠር ማርሴሎ ቤልሳን ፋራድ ሙሽሪ በደንብ እያነጋገሩ እንደሚገኙ ነው መረጃዎች እየጠቆሙ የሚገኙት። ምናልባትም እኛ አሰልጣኝ ወደ ኤቨርተን አሰልጣኝ ወደ ኤቨርተን የሚመጡ ከሆነ በርካታ ተጫዋቾች በቀጣይ ከኤቨርተን ሊለቁ ይችላሉ። አዳዲስ ተጫዋቾችን ልንመለከት እንችላለን። በሌላ በኩል ግን የሜክሲኮ አሰልጣኝ ለመሆን ተስማምተው እንደነበር መረጃዎች ጠቁመዋል። ማርሴሎ ቤልሳ የ2026 የዓለም ዋንጫን ቡድኑን ለማዘጋጀት ማሰብ ጀምረው ነበር ተብሏል። ነገር ግን አዲስ በተመረጠው የብሔራዊ ቡድኑ ኮሚቴ ውድቅ ተደርጓል። አስቀድሞ በሜክሲኮ እግር ኳስ ፌዴሬሽን ውስጥ የብሔራዊ ቡድኑ ኮሚሽን የነበሩት ግሩፕ ፓቾፖ ናቸው ማርሴሎ ቤልሳን የሜክሲኮ አሰልጣኝ እንዲሆኑ አድርገው የነበሩት። ግን ከኃላፊነታቸው ከተነሱ በኋላ ማርሴሎ ቤልሳ ከሜክሲኮ ብሔራዊ ቡድን አሰልጣኝነት እንዳይሆኑ ተደርጓል። ይህ በጣም አስገራሚ ነው። ያው ግሩፖ ፖቾፖ የማርሴሎ ቤልሳ አድናቂ እንደሆኑ ይታወቃል። ግን አዲስ ደግሞ የተሾሙት ኃላፊ የእሳቸው ተቃራኒ ናቸው። እሳቸው የሚጉዌል ሄሬራና የጉሌርሞ አልማዳ አድናቂ ናቸው። ከሁለቱ አንዱ ነው ሜክሲኮ አሰልጣኝ መሆን ያለበት የሚል አቋም አላቸው። ለዛም ነው ማርሴሎ ቤልሳ የሜክሲኮ አሰልጣኝ ያልሆኑ ተብሏል። ግን አሁን የኤቨርተን አሰልጣኝ ለመሆን ከፋራድ ሙሽሪ ጋር እየተነጋገሩ ነው የሚገኙት። ሌሎች የተጫዋቾች ዝውውሮችን ስንመለከት ከዚሁ ከኤቨርተን ጋር በተገናኘ አንድ ጉዳይ እናንሳ በላይነሽ። አንቶኒ ጎርደን የኤቨርተን በዘንድሮ ዓመት ምርጥ ጊዜን እያሳየ ወይም እያሳለፈ ይገኛል። በግሉ ቡድኑ ምንም እንኳን በወራሽ ቀጠና ውስጥ ቢገኝም ለሁለተኛ ጊዜ ትላንትና በልምምድ ሜዳ አልተገኘም በኤቨርተን እና ይሄ ጉዳይ ተጫዋቹ ወደ ኒውካስል ለመሄድ ካለው ፍላጎት የተነሳ እንደሆነ ገለጽ ነበር። ያው ኒውካስል ዩናይትድ የአንቶኒ ጎርደን ፈላጊ እንደሆነ ይታወቃል። በጥር የዝውውር መስኮት ላይ ይህንን ተጫዋች ከኤቨርተን እንደሚያዘዋውረው በርካታ መረጃዎች እየወጡ ነው የሚገኙት። እናም ይህ ተጫዋች ትላንትናም ለሁለተኛ ጊዜ በልምምድ ሜዳ አልተገኘም፣ ግን ይመለሳል የሚሉ መረጃዎች ወጥቷል። እሱ ብቻ አይደለም፣ አማዱ ኦናና የተባለውም ተጫዋች እንደዚሁ በተመሳሳይ ትላንትና በኤቨርተን የልምምድ ሜዳ ላይ እንዳልተገኘ ነው የተገለጸው። ያው አንቶኒ ጎርደን በኒውካስል ዩናይትድ ስለሚፈለግ ነው። አማዱ ኦናና ደግሞ በቼልሲ ይፈለግ እና የቼልሲ ሶስተኛው ተመራጭ ነው የአማካይ ስፍራ ላይ። ቼልሲ ኢንዞ ፈርናንዴዝን እንደሚፈልግ ይታወቃል። ገንዘቡ በጣም ከፍተኛ መሆኑ የእሱን ተጫዋች ለማግኘት ከባድ እንደሆነ ከወዲሁ እየታወቀ ስለመጣ ሁለተኛ አማራጭ እየፈለገ ይገኛል ቼልሲ። እሱም የብራይተኑ አማካይ ስፍራ ተጫዋች ሞይሴስ ካሴዶ ነው። ሞይሴስ ካሴዶን ማግኘት የማይችል ከሆነ ደግሞ የኤቨርተኑ የአማካይ ስፍራ ተጫዋች አማኑ
አማዱ ኦናና ለማስፈረም ፍላጎት አለው ይሄንን ወሬ ከሰማ በኋላ ነው እንግዲህ አማኑ ኦናና ከለምምድ ሜዳ ሳይመጣ ይቀርው ምንም ፈቃድ አላስፈቀደም ተብሏል። ኤቨርተን በጣም እየተቸገረ ነው የሚገኘው። አሰልጣኙን አሰናብቷል። የሚፈልጋቸውን ተጫዋቾች ያጣነ የሚገኘው እንዲም ደግሞ ጁል ያሉትን ተጫዋቾች ለማጣትም ከጫፍ እየደረሰ ይገኛልና በጣም መጥፎ ጊዜ ላይ ይገኛል። ፋራድ ሙሽሪክን ክለቡን እንዲሸጡ በደጋፊዎች ጥሪ እየተደረገላቸው ይገኛል። ተቃውሞ እየደረሰባቸው ይገኛል። እሳቸው ግን ሼር ሆልደሩን አሳፈዋለሁ እንጂ አልሸጥም ወደሚል መጥቷል ተብሏል። ለማንኛውም አንቶኒ ጎርደንም ተላንትና ለሁለተኛ ጊዜ ከኤቨርተን ለምድ ሜዳ ርቋል። ቶትናም አርናውት ዳኒውማን ካስፈረመ በኋላ ሌላ ሁለተኛ ተጫዋች ለማስፈረም ጫፍ ላይ መድረሱ ነው መረጃዎች እየጠቆሙ የሚገኙት። የተጫዋች ፔድሮ ፓሮን ይባላል። ፔድሮ ፓሮን የ23 ዓመት ስፔናዊ ተከላካይ ተጫዋች ነው። በቀኝ የማል ተከላካይ መጫወት ይችላል። ከዛ ውጪ ደግሞ በቀኝ የመስመር ተጫዋችም ሆኖ መጫወት የሚችል ወጣት ተጫዋች ነው። ይህንን ከስፖርቲንግ ሊዝበን ለማዛወር ከጫፍ ደርሷል። 32.5 ሚሊዮን ፓውንድም ቶትናም ለስፖርቲንግ ሊዝበን አቅርቧል። ያው እንደተለመደው የቼልሲ ባለቤት ቶድ ቦሊ ቶሎ ብለው እንዳይመነትፏቸው ዝውውሩን ለማጠናቀቅ እየተጣደፉ ነው ተብሏል። ቶድ ቦሊ ክለቦች የሚፈልጓቸውን ተጫዋቾች እየነጠቁ ያስቸግሩ ነው የሚገኙት እና ቶትናሞችም እኚህ ባለሀብት ፔድሮ ፖሮን ከእጃቸው ላይ እንዳይወስዱ ቶሎ ዝውውሩን ለማጠናቀቅ ጥረት እያደረጉ ነው የሚገኙት። ስፖርቲንግ ሊዝበኖችም ፔድሮ ፖሮ ወደ ቶትናም ሄዱ እንደማይቀር እርግጠኛ የሆኑ ይመስላሉ። ለዛም ደግሞ የብራይተኑን የቀይ መስመር ተጫዋች ታሪክ ላምፕቴን ለማዞር ጥረት እያደረጉ ነው የሚገኙት ተብሏል። ስለዚህ ፔድሮ ፖሮ ወደ ቶትናም መምጣቱ እርግጥ የሆነ ነው የሚመስለው። ፔድሮ ፖሮ ጥሩ የቀይ መስመር ተከላካይ ተጫዋች ነው። ኳሶችን ለተጫዋቾች በመስጠት እና ደግሞ ኳሶችን በማሻገር በድሪብሊንጉ በጣም የሚደነቅ ነው። በፖርቱጋል ሊግ በብዙዎች ስሙ በተደጋጋሚ የሚነሳ የሚወደስ ተጫዋች ሆኗል። ቶትናም እንግዲህ ከአርናውት ዳኒውማን በኋላ ፔድሮ ፓሮን ለማስፈረም ጫፍ ላይ ደርሷል። የአውሮፓ እግር ኳስ ማህበራት ህብረት ዩኤፋ የአውሮፓ ሱፐር ካፕ የአውሮፓ ቻምፒየንስ ሊግ አሸናፊ እና የአውሮፓ ሊግ አሸናፊ ቡድኖች የሚያደርጉት ጨዋታ አለ። የሱፐር ካፕ ጨዋታ የሚደረግበትን ቦታ መቀየሩን አስታውቋል። ካዛን ላይ ነበረ ይደረጋል ተብሎ ከዚህ ቀደም ተወስኖ የነበረ በሩሲያ ከተማ ማለት ነው። ግን አሁን ከሩሲያ ከተማ ከካዛን ወደ ግሪክ አቴንስ መዛወሩን ዩኤፋ አስታውቋል። አምና የአውሮፓ ቻምፒየንስ ሊግን በተመሳሳይ ሩሲያ ላይ ነበር ፍጻሜው ይደረጋል ተብሎ የነበረው የሪያል ማድሪድ እና የሊቨርፑል የፍጻሜ ጨዋታ ግን በፈረንሳይ ፓሪስ እንደተደረገ እናስታውሳለን። ዘንድሮም የአውሮፓ ሱፐር ካፕ ጨዋታ በሩሲያ ሳይሆን በግሪክ በአቴንስ እንደሚደረግ ነው ዩኤፋ ያስታወቀው። ያው ምክንያቱ ግልጽ ነው። የዩክሬን እና የሩሲያ ጦርነት ለዚህ ዋንኛ ምክንያት እንደሆነ ነው መረጃዎች እየጠቆሙ የሚገኙት። ከሌላኛ አንድ ከተጫዋች ዝውውር ጋር በተገናኘ የምናነሳው ከአርሰናል ጋር ስሙ ሲያያዝ ስለነበረው አንድ ተጫዋች ነው። እሱም የዩቬንቱሱ የአማካይ ስፍራ ተጫዋች ዌስተን ማኬኔ ነው። የአሜሪካዊ የአማካይ ስፍራ ተጫዋች ከሊድስ ዩናይትድ ጋር በግል ጉዳይ ስለመስማማቱ ነው የተዘገበው። ስለዚህ የሚቀረው የክለቦች ስምምነት ነው ማለት ነው። ዩቬንቱስ ለዚህ ተጫዋች የሚፈልገው የገንዘብ መጠን 35 ሚሊዮን ዩሮ እንደሆነ ታውቋል። ግን ሊድስ ዩናይትድ እስካሁን ያቀረበው 28 ሚሊዮን ዩሮ ነው። ምናልባት በ28 እና በ35 መካከል ነው ድርድሩ እየተደረገ የሚገኘው በዩቬንቱስ እና በሊድስ ዩናይትድ መካከል። ይህንን ገንዘብ ማቀራረብ የሚችሉ ከሆነ ዌስተን ማኬኔ ወደ ሊድስ ዩናይትድ የሚዘዋወር ይሆናል። አርሰናል ይህንን ተጫዋች በእጅጉ ሲፈልገው እንደነበር ስሙ በተደጋጋሚ ሲነሳ እንደነበር እናስታውሳለን። ስለ ጋብርኤል ሄሱስ የጉዳት ወቅታዊ ጉዳይ ብትነግሩኝ ብሏል። ጋብርኤል ሄሱስ ቀለል ያሉ ልምምዶችን እየሰራ ነው የሚገኘው በጂም ውስጥ ማለት ነው። ከኳስ ጋር የተገናኙ ልምምዶችንም እንደዚሁ እያከናወነ ይገኛል። በቅርብ ጊዜ ወደ ቃል ተብሎ ነው የሚጠበቀው።